ሜንታል አርጎታል እብድ ነው የእባብ መንፈስ ሚያቆስል ወደዚህ አስተጉትልሽ በጌታ በኢየሱስ ክርስቶስም ሰዓታቸው አልቋል የንደንዳቸው ወንድሞችና አቶች ልቀቁ ከዛሬ ጀምሮ ሁለተኛ እንዳትመለሱ ልቀቁና ፍይ ኢየሱስም ከዚህ ልጅ ጋር የመጣለ ከጠይቁ ጠይሙ ልጅ ናይስቲ ታዲያ ማሚ የሮትሻት መጭም የቢሳናት ተነሽ እህቴ ምንሽ ነው ልጄ ነው ልጅሽ ነው አው ደስ አለሽ አው ደስ ብሎኛል ማሚ አቤት ማን ነው ስምሽ ዝናቧ እሺ ስለዚህ ልጅሽ ንገሪኝ ልጄ ሶስት ሳምንት ሞልቶታል ልብስ ያወለቀ ለሊት ወጣን ቀን ይበራል አይቶልዲዩ የማ እሺ አስር ልብስ ቀያይራል ካይ አጥቁር ካይ አጥቁር ግጂ ነጭ ካይ ነጭ ግጂ ጫማ ካይ በያቅታው ስዞር ሳምንቱን ብሉ ስዞሩ አዎ ስዞር ስዞር አሁን ራሱ ስንከራተት ወየይ ይሻሽብኛል በዚህ ዞር አለው በዚያ መጣው አለው በስንት የት ነበር የሚማረው በፊት ገጠር ነው ደቡብ ምዕራብ ሸዋ ዳውረም ትባል ወርዳናት ዘንድሮ እሱ 11ኛ ክፍል ነው ወደ 12 ነው የሚያልፈው እየተማረ ሞተር ገጨብኝ ሞተር ሲገጨ ከተገጨ በኋላ ሁለት ሳምንት ሆስፒታል ተኛ አልቻለም በቃ አምሮ እንዳለ ተቆጣጣር አልቻለም አልቻለም ኤፒሳ አርጎ ቀበቶል ሄይ madness left away from him የብደት መንፈስ ከዚህ ልጅ ላይ ሄደ ባይሳ ኤፒሳ ኤፒሳ ከዛሬ ጀምሮ አንተ ታላቅ ሰው ነው የምትሆነው አሜን ሰይጣን አይቷል አንተን መንገድ ለመንገድ አሳብዶ ሊወስድ የፈለገ መንፈስ ዛሬ ተገልብጧል አሜን ደስ አለህ አዎ ናስቲ ኤፒሳ ቅባት ነው ሃሌሉያ መዳኛ ነው ተነስ ኤፒሳ ማሚ ደስ አለሽ ኤፒሳ ከዚህ በኋላ ኖርማል አሜን አሜን ይዘምር ነበር ማሪ ነበር ካንደኛ እስከዘኛ ክፍል አንደኛ መዝሙር ይዘም መዝሙር ተዘምር ነበር አዎ ተዝሚል መዝሙር አለ ምን ይዛ ተዝሚል የምትወደው መዝሙር መዝሙር ኦሮምኛ የፈለገው እ ያብራም ተሪ እስኪ በለው ያዝ ingaluduni manako ingaluduni ingaluduni manako ingaluduni manako ingaluduni amen geta ibar amen episano sebe kazi balai gana tezemralle des bloshal መዳኛነ ህናንተ ይውናባ ክብርላንተ መዳኛነ መዳኛ ለተረሳው ዘወ ጓደኛ መዳኛነ መዳኛ አባቴነ አባቴ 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 ያሳደከኝ ቀለጭነቴ አባቴነ አባቴ መከራው ስቃዮ ሲያልፍ ኢየሱስ ይባረክ ይሄ መዝሙርን ዘምረዋል አባቴ ነበልውስቲ አዳኛ ነበልውስቲ መዳኛ ነበሉ አሜን ኢየሱስ ይባረክ እነሆ ልጅሽ እነሆ ልጅሽ አሜን ኢየሱስ እንደዚህ አለ እነሆ አሜን ወሰጅ ወሰጅ ልጅ ወሰጅ ደስ ያላችሁ ሂዱ ጌታ ይባረክ ጫማ የታለስ ጫማ የታል የታል ጫማው
ወደዚህ አምጡት እስቲ ጂዚ ጫማውን ያርክ ሲያረግ ነው እንጂ እብዛ ጫማን በትክክሉ አርክ ሱሬው እዚህ ጋር ደርሶ ነበር አይታችኋል ሱሬው እዚህ ጋር ደርሶ አውልቆ ነው የሚሄደው ያው ጫማውን አርጎ ቀበቶውን አረገ እብዛ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ